سلا باجاجو ملو مارا جاس کم چالو يا واغاون زرزر تناغر ريالو يميگن يبتنم آدراشا تناغر ريالو انديوم باتج اماري رمو باجاجو زمبلا چو کمگزاتا چو بفیت مادرگ يالا باچون قدم خوليتا اس کم چالو ویدیو نس کم چرشاو تکتا تلوت السلام عليكم ورحمة الله وبركاته. سلام تناش تلي كبراتنا كبران عدم استعمال كاتشين. عندي تناشول سلام هلو ملكام كنيا عار هلو سلام نو. زاري بزوج تاشو بقوت ستة بقوت ينا برون. إيهن دنكون مرجاتشين زاري إذا نو كربانال. زاري جلا شيء كربقوت جيك بزوج تاشو يمت فلقوتنا ببزوج تاشو ثمر راج هونون. يا باجا جوا غازرزر يهونال. إيهنن باجاج كذبه فيت يا كرب كتشون ببالفو برنامج لي سل زي باجاج جمش مرجعوش نبر يا كرب كلاشو غدي بميك تلو مرجع لي ملو سل واقعو عندهم دمو يه باجاج يتي جنال سنم عمالتش يجي كربيالو كان نانتي ميت بقو ينن فيديو استملكتو لايك يا درجاتشو نتكذترو نقبزل عندهم لا عبرو نتيوب اديس كوناتشو عبرو نتيوب عند مليون سبسكرايب مقبات كدار لو نابكربو ولا تشوم سبسكرايب يا درجاتشو عند تقبو تقبزاتشو حال انقدي سلازي باجاج يزن يمتانو مرجع لنا كفلاتشو ودا برنامجاتشن قبان اش يمجمريا برنامجاتشن يميهونو انقدي كباجاجو ديسبلاسمنتس وين سي سي نو منجمرو يه باجاجو displacement ويم سي سي آرات متو سلاسة سدس سي سي يارلونو يه باجاج عندهم يه باجاجو كبدت يه باجاجو كبدت زت اي متو زت انا كيلونو يا مالت ودا عصر كونتال اندا مالتنو باورو انجري يه باجاجو باور سوستشي سدس متو RPM نو عدراشا عديس عبوانو يمجان اقمو فابريكاو يوسنلت لسدس سو ያከል ሲሆን ኢትዮጵያገን እንደምታቁት ለ3 ሰው የተባለው 6 ሰውና 5 ሰው አካባቢ እየጫኗት እንደሆነ ብዙዎቻችን እንመለከተው የምንታዘበው ጉዳይ ነው። ስለዚህ ይህ ፋብሪካው 6 ሰው እንዲጭን ፈቅዶ ወይንም ደግሞ በፋብሪካ ደረጃ 6 ሰው እንዲጭን ተደርጎ የተሰራው ባጃጅ ወደ ኢትዮጵያ ሲገባ እስከ 8 ሰው እና ከዚያ በላይ መጫን እንደሚያስችል መገመት ብዙም አዳጋች አይሆንብንም። سلازي سمن سو مچاني چلال مالنو بكر لالو ايه باجاج اندهم سلا مارشو سنوارا دمو امست مارشو چالو تسيون ايه باجاج امست مارش يتغط املنو يميتا كمو ينراج اينات يميتا كماتشو ينراج اينات بزو چو انگده مناك اچو باجاجوش بينزل سيبلو يهن نيو عديسو ويم ازاري جلا چه قرب كوت باجاج گن نافتا نو يميتا كمو انگده يو بزو گزي يه نافتا موتروش گلبت اينو راچو بطلي بباجاج درجا يه چنوتو چونم باجاج كاين مالتنا بزو گزي بزو ጉልበታች ያን ይከላርለም እንግዲህ ይሄ ሲሲዩም ካፍ ያለ ስለሆነ ምናልባት የመንጨቅ አቅም ሊኖረው ይችላል ብቻ የቤንዚን እቃ የሚያክል ነገር እንደለለ ነው እንግዲህ እስካሁን ድረስ ባለኝ መረጃ ማለት ነው ባጃጅና ሞተር ነክ ነገሮች ማለት ነው መኪና ሲቀር የሞተር የቤንዚን ሞተሮች አሪፍ መሆናቸውን አቃለው እንግዲህ የፍጥነት መጠኑ በአንድ ሰዓት ውስጥ ከ60 ኪሎ ሜትር እስከ 70 ኪሎ ሜትር እንደሚጓዝ ይሄንን መረጃ እንግዲህ ያካፈሉን የቻናሎችን ቢሰቦች አሉ። እንግዲህ ይሄን ይመስላል ዋጋውን سنመለከት ደግሞ ዋጋው እንግዲህ በአትራፊዎች ደረጃ 530 ሺ ብር እንደሚሸጥ መረጃውን አገኘችዋለሁ። ባጃጁ ተጨማሪ የሚሰጠው አገልግሎት ከላይ ከሸራው ላይ በተገጠመለት ፎርቱ መጋሎ ላይ የተለያዩ መጠን እና ክብደት ያላቸው ንቃዎች ተሸክሞ መጓዝ የሚያስችል አስገራሚ ባጃጅ ነው። ያ ማለት እንግዲህ ከላይ ብረት ወይ መሰል ከላይ የተገጠመለት አለ እዛ ላይ ቃማ አስቀምጥ ይችላልላችሁ። ኖርማል ከሸራው በላይ ነው ሸራው ጋር ምንም ያገናኘው ነገር የለም። እንግዲህ እዛ ላይ አስቀምጣችሁ መንዳት ወይንም ማሽከርከር ትችላልላችሁ ማለት ነው። ተጨማሪ ገቢን መፍጠር ትችላልላችሁ ማለት ነው። በዛ ምክንያት በሌላ በኩልም እንደዚሁ የእቃ መጫኛ ያለው ሲሆን እሱም ከሰው መቀመጫ ከሰው መቀመጫው በስተጀርባ በኩል ወንበሩን በመገልበጥ ብዙ እቃዎችን መጫን የሚያስችል ሰፊ ቦታ አለው። ነገር ግን ወንበሩን ገልብጠን እቃ ስናስቀምጥ የሰው መቀመጫ አይኖርንም። ያው ማለት እንግዲህ ከጀርባ በኩል እንዞርና ወንበሩን ገልብጠን እናርገዋለን ወደ ፍለፊት ማለት ነው።
ገልበጥ በመናረገው ሰዓት ሰፊ ቦታ ይኖርናል ነገር ግን ያ የተገለበጠው ወንበር ሰው ማስቀመጥ አይችልም ያ ማለት 6 ሰው ከሆነ مناስቀመጣው 3 ሰው ብቻ ጭነን ነው ምንሄደው ማለት ነው ቃ ከጫነበት ተቃ ካልጫነበት ደግሞ 8 እና ማነው 6 እና ከዛ በላይ ልንጭነበት እንችላለን ማለት ነው በነገራችን ላይ ይህ ባጃጅ ለህዝብ ማመላለሻነት ብቻ ሳይሆን ራሱን በቻለ መልኩ የእቃ ማጓጓዣ መሆን የሚችል ዘርፈ ብዙ ጠቀሜታ ያለው ባጃጅ ነው ይሄንን ባጃጅ ለመግዛት ያሰባችሁ እህት ወንድሞቻችን ወደ ስፍራው ለመግዛት ስታቀኑ ፕሊስ ስለ ባጃጁ ጤንነት ጥናት የሚያደርግ ባለሙያ ይዛችሁ መጓዝ እንዳትረሱ አደራ ይሄን ስላችሁ ባለሙያው ለምን አስፈልገ ለትሉ ትችላላችሁ አው ባለሙያው ያስፈልገበት ዋንኛው ምክንያት አንደኛ ባጃጁ ሰነዱ የተሟላ መሆኑን ቼክ ያደርግልናል ሁለተኛ የባጃጁን ቦዲ በግጭት ምክንያት ቀለም የደረበና ያልደረበ መሆኑን ይፈትሽልናል እንዲሁም ደግሞ ኤሌክትሪክና ኢንጂኑን ቼክ ያደርግልናል ሶስተኛ ከባጃጁ ጋር አብረው የሚመጡ የተለያዩ የቡለና ቡለን መፍቻዎችን ስኳርት ጎማና የጎማ ማንሻ ክሪክ የመሳሰሉትን የማጣራት ስራዎችን በአግባቡ ቼክ ሊያደርግላችሁ ይችላል እና ትክክለኛ ባለሙያ ይዛችሁ እንድትሄዱ በቻናላችን ስም እናሳስባለን እንግዲህ ምንድነውላችሁ የምፈልገው ይሄንን ባጃጅ ስትገዙ በራሳችሁ ውሳኔ በራሳችሁ ፍላጎት ዝም ብላችሁ ሄዳችሁ አዲስ ነውና ምንም አይሆንም ብላችሁ አትሰቡ ባጃጅ በመትገዙ ሳለይ ማለት ነው በተለይ ደግሞ እነዚህ የማይታወቁ አዳዲስ የሚገቡ ባጃጆች ላይ እባካችሁን ትልቅ ጥንቃቄ አድርጉ አብሮነት ቲዩብ እንደዚህ ብሎናል ይሄ ባጃጅ ምርጥ ነው ብሎናል ብላችሁ ሳይሆን ሄዳችሁ መግዛት ያለባችሁ እኔ አንድ ዩቲዩበር ነኝ ሶሻል ሚዲያ ላይ የተለያዩ ብራንዶችን የተለያዩ ማርክ ያላቸውን ባጃጆች የማስተዋወቅ ሰው ነኝ ያ ማለት ሁሉንም ስለ ሁሉ ሞተር ስለ ሁሉም ነገር ማቅ ሰው አይደለሁም ምንድነው የተለመዱ ባጃጆች አሉና ራኢ እና ቲቪኤስ እና የመሳሰሉ በቃ ኖርማል ጠንካራ ባጃጆች አሉ ስለነሱ ኖርማል ሙሉ ለሙሉ ማቀው ኢንፎርሜሽን አለ ሁሉንም ላስረዳችሁ ይችላል ነገር ግን አዳዲስ ባጃጆችን እኔ ምንም ማቃቸው ነገር የለኝም ምንድነው ማቀው የተጻፉትን ነው እኔ የማነበው ማለት እንግዲህ ባጃጁ ይሄን ያክል ነው ሲሲው ይሄ ነው እንትኑ ይሄ ነው ምናምን የሚለውን እሱን ብቻ ነው ላቀርብላችሁ የምችለው እንጂ እኔ ባጃጁን 4 አመት ወይ 5 አመት ነድቼው አይደለም ለእናንተ የማቀርብላችሁ ስለዚህ እኔ ሳቀርብላችሁ አብሮነት ዩብ እንደዚህ ብሏልና ሂደን እንግዛ ብላችሁ ፕሊስ እንደዚህ እንዳታደርጉት መቼም ቢሆን ማለት ነው ምክንያቱም እኔ ለእናንተ የዋጋውን ሁኔታ የባጃጁን አይነት እና የቦዲውን አቀማመጥ የሰው የመጫን አቅሙን ምናምን ልነግራችሁ እችላለሁኝ እንጂ ከዛ በዘለለ ስለ ጥራቱ ውስጥ ላይ ስላሉት ነገሮች እርግጠኛ ሆኜ የምናገርበት ምንም አይነት ምክንያት የለም ይሄንን ነገር ተነካካ ያድርጉ እናንተ ይሄን ጥቆማ ሰጣችሁ ከእናንተ የሚጠበቀው ደግሞ ባለሙያ ይዛችሁ ሄዳችሁ ወደ ቦታው ላይ ቁጭ ብላችሁ በደንብ አስፈትሻችሁ ብቻል ባጃጁ ተነርቶ ከዚህ በፊት ተነርቶ የሚያከሆነ ከነዳው ሰውዬ ላይ ተሞክሮ ካለው ሰው ላይ አጣርታችሁ ብትሄዱ ለእናንተ የተሻለ ነው የሚሆነው አለበለዚያ ሙሉ ለሙሉ ኪሳራ ላይ ትወድቁ ትችላላችሁና ማይሆን ቃ ማይሆን ባጃጅ ከሆነ ችግር ነው ስለዚህ ጥንቃቄ አድርጉ ይሄን ባጃጅ እንግዲህ አዲስ ባጃጅ ነው አገልግሎቱ ምን ያክል እንደሆነ አይታወቅም ጥንቃቄ አድርጉ በደንብ ጥንቃቄ አድርጉ ምንም አይነት ባጃጅ ስትገዙ ኖርማል ማስተዋቂያ ስለተሰራበት ብቻ ሳይሆን ከናንተ የሚጠበቁ ብዙ ጥንቃቄዎች አሉ እነሱን ጥንቃቄዎች አድርጋችሁ ወደዛ ወደ ቦታው አምሩ እንግዲህ ለዛሬ ዘነላችሁ የቀረብ ነው ያው የመረጃ ቪዲዮ ይሄን ይመስላል በሌላ ባሪፍና በው ፕሮግራም እስከምንገናኝ ሰላም ሁኑ ልሽር ሰምቱልኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ